ማለት ሰብስክራይብ የምትለው አንድ በተን ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን ክሊክ ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን እንላለን። ከዚህ ሰዓት ጀምሮ ስለ ግራፍ አይዲያዎችን ለማየት ጥረት እናደርጋለን። ግራፍን በተመለከተ ማለት ነው። ግራፍ በጣም ብዙ ጠቀሜታዎች እንዳሉት ይታወቃል። በዚህ አጋጣሚ ኢትዮ ፕሮግራሚንግ ዶት ኮም ላይ ነው ሆኜ እየሰራ ያለሁት። ስለዚህ ኢትዮ ፕሮግራሚንግ ዶት ኮም ላይ ገብታችሁ ማቴሪያሎችን ማግኘት ትችላላችሁ። እዚጋ እንዳያችሁት የሲ ፕላስ ፕላስ የጃቫ እነዚህ ማስታወቂያዎች ያው ከዚህ በፊት ተናግር ያለው ምናልባት ይሄን እያያችሁ ያላችሁ ሰዎች ማየት እዚህ ላይ ስታዩት እንትን እንዳትሉ፣ ምክንያቱም በኢትዮ ፕሮግራሚንግ ገቢ ይሆናል ተብሎ የታሰበ ነው ማለት ነው። ጉግል አድሴንስ ነው የመስራት ዓላማ ያላችሁ ልጆች ካላችሁ ይህን ስትሰሩ እዚህ ማስታወቂያዎች ካሉ ጉግል አድሴንስ ከፈቀደላችሁ እየታየ ላይ በጣም ትንሽ ኢትዮጵያ ውስጥ የሚታይ ከሆነ ግን ውጭ ሲታይ ትንሽ ሻል የሚል ግን ጥሩ ጥቅም የሚያስገኘው ክሊክ ሲደረግ ነው ማለት ነው። ስለዚህ ክሊክ ቢያደርግ አንድ ሰው ለዌብሳይቱ ባለቤት እና ለጉግል ወይም ለጉግል አድሴንስ ጥቅም ያስገኛል ማለት ነው። ስለዚህ ይሄ እንድታውቁ ነው። ክሊክ በተደረገው ቁጥር ጥቅም ይኖራቸዋል ማለት ነው። ኢትዮ ፕሮግራሚንግ አላማው ከዛ አንጻር ነው። ይሄን አገኛለሁ ብሎ ነው እዚህ ጋር አድሴንስን ያስፈቀደው ማለት ነው። ሰርቫይቭ እንዲያደርግ ነው፣ ሌላ አይደለም። ሰርቫይቭ እንዲያደርግ ነው። ስለዚህ አሁን በቀጥታ ወደ ትምህርታችን እንሄዳለን። ዳታ ስትራክቸር፣ ይሄን የማወራው ብዙ ሰው ግንዛቤው ስለሌለው ነው። ምን ጥቅም አለው እዚህ ላይ እና የሚለው ነገር ግንዛቤው ስለሌለው እንድታውቁት ለማለት ነው። ዳታ ስትራክቸር ውስጥ ነው የምንገባው። ግራፍ ላይ ነው አሁን ያለ ነው። ስለዚህ ግራፍን በቀጥታ እንክፈተው። ግራፍ ላይ ግራፍ ምንድን ነው? ግራፍ ታች የተማርነው ግራፍ ነው ማለት ክላስ ሃይ ስኩል ኤሌመንተሪ ምናምን የምናውቃቸው ግራፎች ናቸው። ግራፍ ኢዝ ኤ ማትማቲካል ስትራክቸር ነው። ኮንሲስቲንግ ኦፍ ሴት ኦፍ ቨርቲስስ ቨርቴክሶች አሉት እንደዚህም ደግሞ ኤጅስ አሉት ማለት ነው። ከትሪ በምን ይለያል የሚለው ከዚህ በፊት ያየነው የትሪ አይነት አንድ አባት ብቻ ነው ያለው። ወደ አንድ ቦታ ለመሄድ ለምሳሌ ከሶርሱ ጀምሮ ወይም ከሩቱ ጀምሮ ወደ አንድ ዴስቲኔሽን ወደ ሊፍ ኖድ ለመሄድ አንድ ዩኒክ ፓድ ነው ያለው ማለት ነው። ኢን ዘ ኬስ ኦፍ ግራፍ ግን ብዙ አይነት ፓዶች ይኖሩታል። ለምሳሌ በመንገድ እንኳ ብንወስደው መንገድ ዝም ብለን መንገድ ነው ብለን ብንወስድ እነዚህ ዝም ብለን መንገዶች ራንደም አካባቢዎች ናቸው ብለን ብናስብ፣ በአዲስ አበባ ኮንቴክስት እንውሰደው። በአዲስ አበባ ኮንቴክስት ብንወስደው ወረዳ ኤ አለ፣ በወረዳ ኒ እሺ፣ ወረዳ ቢ አለ፣ ወረዳ ሲ አለ፣ ዲ አለ፣ ኢ አለ፣ ኤፍ አለ እንበል። ስለዚህ እነዚህ የሚገናኙበት መንገድ አላቸው። ይሄ ከዚህ ጋር ይገናኛል፣ ይሄ ከዚህ ጋር ይገናኛል፣ ይሄ ከዚህ ጋር ይገናኛል፣ ይሄ ከዚህ፣ ይሄ ከዚህ፣ ይሄ ከዚህ፣ ይሄ ከዚህ ሊገናኙ ይችላል። እነዚህ ላይገናኙም ይችላሉ፣ ላይኖር ይችላል፣ ሊኖርም ላይኖርም ይችላል። እነዚህ ቨርቴክሶች ናቸው። ቨርቴክሶች ናቸው የምናውቃቸው፣ ግራፍ ላይ የምናውቀው ማትስ ላይ ቨርቴክስ ማለት ነው። ስለዚህ ቨርቴክስ አለን። አንድ ቨርቴክስ ኤ ቢ፣ እዚህ ጋር ያያቸዋቸው ቨርቴክስ ኤጅ የሚባሉት እነዚህ ገመዶቹ ናቸው ማለት ነው። ኤጅ ናቸው። ከአንዱ ወደ አንዱ የምንሄድ ለምሳሌ ከኤ ወደ ኤፍ አንድ ኤጅ አለ፣ ከኤ ወደ ቢ አንድ ኤጅ አለ፣ ከኤ ወደ ይችኛዋ ዲ ነች እስከ ዲ ድረስ ሌላ ኤጅ አለ ማለት ነው። እነዚህ ኤጆች ይባላሉ። ኦብቪየስሊ ከቨርቴክሶቹ ኤጆቹ ሊበልጡ ይችላሉ። ለምሳሌ አምስት ይህን ኤግዛምፕል መውሰድ ይቻላል። አንድ ሁለት ሶስት አራት አምስት ስድስት ናቸው። እነዚህ ስድስቱ ስንት ኤጅ አላቸው? አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት፣ ሚኒመሙ ስምንት ማለት ነው። ከዚህ እስከዚህ ያልተያያዘ ኤጅ አለው፣ ከዚህ እስከዚህ ያልተያያዘ ኤጅ አለው። ሌላ ደግሞ ከዚህ ጀምሮ ወደዚህ እንዲህ ሊያያዝ ይችላል። እስከዚህ ያልተያያዘ አለው፣ ከዚህ ደግሞ ወደዚህ ያልተያያዘ አለው፣ ከዚህ ደግሞ ወደዚህ ያልተያያዘ አለው። ስለዚህ ብዙ አይነት ኦፕሽን ይኖራል ማለት ነው። ለምሳሌ ቨርቴክሱ ስኩዌር ነው ሊሆን የሚችለው፣ ስኩዌር ነው። ቨርቴክሱ ቪ ቢሆን ለምሳሌ ስንት ኤጅ ይኖራቸዋል ማክሲመም የምንለው ቪ ስኩዌር ኤጅ ሊኖራቸው ይችላል ማለት ነው። ይሄ በጣም ጥቅጥቅ ያለ ነው ማለት ነው። ቪ ስኩዌር ሲሆን በጣም ጥቅጥቅ ያለ ነው እንላለን። ግራፍ ምንድን ነው? አፕሊኬሽን ነው። ጠቀሜታው ምንድን ነው? ለምሳሌ ምናልባት አዲስ አበባ ላይ ካስተዋላችሁ ቄራ ድርጅት አለ። ቄራ ድርጅት በየቦታው
ስጋ ያከፋፍላል። ከዋናው ከቄራው ወደ ተለያየ ቦታ ስጋ ያከፋፍላል። ያንን ስጋ ለምሳሌ አሁን መነሻው ከቄራ ቢሆንና መነሻው ቄራ ቢሆንና ብዙ ቦታዎችን መሄድ ቢፈልግ ግን ሊስት ዲስታንስ ከቨር ማድረግ ቢፈልግ በጣም ትንሿን ዲስታንስ ከቨር ማድረግ ከፈለገ በምን አይነት ወይ ነው ልናገኝ የምንችለው? ይሄን የምንሰራው ይሄ አፕሊኬሽን የሚሰራው በግራፍ ነው። ሊስት ዌይት ይኖረዋል። ለምሳሌ አሁን እቺ ቄራ ትሆንና ከቄራ ወዴት እናድርገው? እሺ ቦሌ፣ ከቄራ ወደ ቦሌ ስንት እንበለው? አይ ዶንት ኖ ኪሎ ሜትሩን። እሺ ሰባት እንበለው፣ ከቄራ ወደ ቦሌ ሰባት። ዋሬቨር ኤኒ ነምበር ይኑር፣ ከቦሌም ይሄዳል። ከቦሌ ደግሞ እሺ ወደ የት እንበለው? ሳሪስ እንበለው፣ ሳሪስ። እሺ ከቦሌ ወደ ሳሪስ አለ። ይሄን አስራ አስር እንበለው፣ ትንሽ ረዘም ይላል ይመስለኛል። ስለዚህ ከቄራ ተነሳን ወደ ቦሌ፣ እዚህ ጋር ደግሞ አስር ወደ ሳሪስ ለመሄድ። ስለዚህ ይሄ የቄራው መነሻው ይሄ ነው ብለን ብናስብ ወደ ቦሌ ይሄዳል፣ ወደ ሳሪስ ይሄዳል። ሌላ ደግሞ እዚሽ ጋር ከዚህ ወደዚህ ያለው እያያችሁ፣ ለምሳሌ ወደዚህ ሄዶ በዚህ ቤት ነው የሚሻለው። አሁን ይሄ አምስት መውጫ ሊኖረው ይችላል፣ ልክ እንደ አዲስ አበባ አንድ ሁለት ሶስት አራት አምስት፣ አዲስ አበባ አምስት መውጫ በር ስላለው ማለት ነው። ስለዚህ ልክ እንደ አዲስ አበባ አምስት መውጫ በር ቢኖረው የትኛው በየትኛው ብሄድ ነው የሚያዋጣኝ እና ሁሉንም ቪዚት ማድረግ በምችልበት መልኩ ማለት ሁሉንም ቪዚት ማድረግ በምችልበት መልኩ ግን ይሄ ለምሳሌ ከሳሪስ ሳሪስ ቢሆን ከሳሪስ ደግሞ አይ ቲንክ በየት በኩል እናድርገው? እሺ ተሳስቼ ሊሆን ይችላል ጂኦግራፊውን። ዝም ብለን ፒያሳ እንበለው እና እች 15 ልበላት፣ 15 ኦር መርካቶ ልበለው፣ 15 ልበለው። ከዛ እቺን ደግሞ ከመርካቶ ወደ ኮልፌ ልበለው፣ ኮልፌ ለምሳሌ 10 ልበለው ኦር 8 ዋር ይበል ኤኒ ነምበር ብንለው፣ አሁን እቺን ኤግዛምፕል እንወስድና ይሄ ዌይት ሲኖረው ነው። ዌይትድ ግራፍ እና አንዌይትድ ግራፍ የሚባሉ አሉ፣ እነሱን እናያለን። እንደዚህ አይነት ኪሎ ሜትር ሌብል አለው፣ የተሰጠው ኪሎ ሜትር አለው። ስለዚህ ይሄ የቄራ መኪና ከየት ቢጀምር ነው ሊስት ዲስታንስ መሄድ የሚችለው? በቃ ነዳጅ መቆጠብ አለበት፣ ጊዜ መቆጠብ አለበት፣ የመኪናውን ጤንነት መጠበቅ አለበት። ሊስት ዲስታንስ መሄድ የሚችለው በየትኛው ነው የሚለው ነው። ስለዚህ ይህን መመለስ የምንችለው በግራፍ ነው። አንዱ ይሄ ነው። ሁለተኛ ግራፍ ላይ ምን ሊኖረን ይችላል? ለምሳሌ ኔትወርኪንግ ላይ ብዙ ኖዶች ሊኖሩን ይችላሉ፣ ወይም ብዙ ኮምፒውተር ሊኖረን ይችላል፣ ወይም ሰርቨር ሊኖረን ይችላል። በተለያየ ቦታ ላይ ነው የሚኖርን። መብራት ኃይልንም ማሰብ ትችላላችሁ። አሁን ይሄ ኖድ ቢሆንና አንድ ሶርስ እናስባለን። ሶርስ መሀል መሆን አይጠበቅበትም። እዚህ ጋር ይሄ ሶርስ ነው ብለን ብናስብ፣ ይሄ ሶርስ ከሆነ ሁሉም ጋር ኬብል መዘርጋት አለበት። ሁሉም ጋር ማለት ሁሉም ጋር መድረስ አለበት። ስለዚህ አሁን ዘ ሊስት ኬብል ይሄ 5 ሜትር ኬብል ቢሆን ይሄ 5 ኪሎ ሜትር በሉት ወር 5 ሜትር 6 ሜትር ዋሬቨር ነምበር ብቻ እንስጠውና ይሄ ቢኖረውና ሁሉንም ጋር ኔትወርኩ እንዲደርስ ሊስት ማቴሪያል ሊስት ኬብል መጠቀም የምንችለው እንዴት ብናደርግ ነው የሚል ሀሳብ። ሊስት መጠቀም የምንችለው ከየት ወደ የት ብንሄድ ነው የሚል ይሄን ሊመልስልን የሚችለው ግራፍ ነው ማለት ነው። ስለዚህ ግራፍ ከዚህም አንጻር ከሲቲም አንጻር ቅድም እንደተነጋገር ነው ከዌብ ፔጅም አንጻር አንድ ፔጅ ላይ እነካለን፣ ከዛ ወደ ሌላ ፔጅ እንሄዳለን፣ ከዛ ወደ ሌላ ፔጅ እንሄዳለን። ያ ግራፍ ነው። አንድ ፔጅ ላይ ከአንድ ፔጅ ላይ ተነስተን ወደ ተለያዩ ፔጆች ልንነሳ እንችላለን። ለምሳሌ ፔጅ ኤ ቢሆን ወደዚህ ወደዚህ ልንሄድ እንችላለን፣ ወደዛ ልንሄድ እንችላለን። ከዚህ ላይ ተመልሰን ወደዚህ ልንሄድ እንችላለን፣ እንትን የለውም ቢ ቢሆን ማለት ነው። ስለዚህ ምንድን ነው ግራፍ ላይ የተለያዩ አፕሊኬሽኖች አሉት። ከኔትወርኪንግ አንጻር ከተለያዩ አንጻር በጣም ስማርት ነው ግራፍ እንላለን። አፕሊኬሽኖች አሉ፣ የተለያዩ አፕሊኬሽኖች፣ እነሱንም ማየት ይቻላል በግራፍ የሚሰሩ ማለት ነው። ኔትወርኪንግ ላይ በጣም አልጎሪዝም፣ አርቲፊሻል ኢንቴሊጀንስ ላይ ምናምን ግራፍ የሚባሉ ስታፎች በጣም ጠቃሚ ናቸው የሚለውን እንወስዳለን። ግራፍ ኢዝ ማትማቲካል ስትራክቸር ኮንሲስት ኦፍ ቨርቲስስ፣ አሁን ያሳያችሁ ቨርቲስ ሴት ኦፍ ኤጅስ ገመዱ ምንድን ናቸው? ኤጆቹ ቨርቲሶችን ወይም ቨርቴክሶችን የሚያገናኙ ናቸው። ቨርቲስስ ቨርቲስ ቨርቲስስ ያው ቨርቴክስ ብዙ ሲሆን ለማለት ነው። ፎርማሊ ጂ ኢዝ ፔርድ ኤፔርድ ኦርደር ኦፍ ቢ ኮማ ኢ ነው፣ ወይም ግራፍ ኢዝ ኢኳል ቱ ኤፔርድ ኦርደር ኦፍ ቪ ቨርቴክስ እና ኢ ናቸው። ዌር ቪ ኢዝ ሴት ሴት ኦፍ ቨርቴክስ ማለት ነው። ሴት ኦፍ ቨርቴክስ ናቸው ቪ የሚባሉ ሴት ኦፍ ቨርቴክስ ናቸው። ኢ የሚባሉት ደግሞ ሰብሴት ኦፍ ቪ ታይምስ ቢ። ለምን ሰብሴት ሆነ?
ቢካዝ ሁሉም ቪ ታይምስ ቪ ብናወጣው ለምሳሌ አሁን እዚች ጋር ቪያችን እዚህ ጋር ሴት ነው ስላለን የሴት ምልክት ይሄ ነው። አራት ሁለት ኮማ ሶስት ይበቃናል። እንደዚህ ቢሆንልን እነዚህ ቨርቴክሶች ናቸው። ስለዚህ አራት አለን አራት ከዛ ሁለት ከዛ ሶስት ቢሆን እነዚህ ቨርቴክሶቹ ቢሆኑና ኤጅ ማለት ምን ማለት ነው? የነዚህ ምን ቪ ታይምስ ቪ ኦር ቪ ክሮስ ቪ እነዚህ ምን ይሆናሉ ማለት ነው? ለምሳሌ አራት ኮማ ሁለት ሊሆን ይችላል፣ አራት ኮማ ሶስት ሊሆን ይችላል፣ ሁለት ኮማ አራት ሊሆን ይችላል። አንድ እንድገም፣ ሶስት ኮማ አራት ሊሆን ይችላል፣ አራት ኮማ አራት ሊሆን ይችላል። አም ሶሪ እነዚህ ፔር ፔር ነው የሚሆኑት። እዚህ ጋር ፔር ነው የሚሆነው፣ እዚህ ጋር ፔር ነው የሚሆነው። ምክንያቱም ኤጁ የሁለት እንትኖች ድምር ስለሆነ ወይ ምንድነው ኮምቢኔሽን ስለሆነ ማለት ነው። ስለዚህ እዚህ ጋር አሁን ለምሳሌ ይሄ አራት ሁለት ይላል። አራት ሁለት ማለት ከዚህ ወደዚህ ነው። አራት ሶስት ይላል። አራት ሶስት ማለት ከዚህ ወደዚህ ነው። ሁለት አራት ይላል። ሁለት አራት ይኸው ይዘነዋል። ሶስት አራት ይላል። ሶስት አራት ይኸው ይዘነዋል። ሌላ ምን ቀረ? እቺን ማያያዝ እንችላለን ማለት ነው። ስንት ስንት ማለት ነው? ሁለት ሶስትን ማስተማተና እዚህ ውስጥ ማቃማንትን ማለት እንችላለን ማለት ነው። ሁለት ሶስት ወይንም ሶስት ሁለትን እዚህ ውስጥ ማካተት ይቻላል ማለት ነው። ይሄ ማለት ፕሮፐር ሰብሴት ማለት ነው፣ ሰብሴት ነው ማለት ነው። ለምንድን ነው ሰብሴት ያልነው? ቪ ክሮስ ቪ ማለት ስንት ነው የሚሆነው? ለምሳሌ ሶስት ስለሆኑ ኦብቪየስሊ ዘጠኝ ነው የሚሆነው። ሶስት በዚህ ያለ ሶስት ዘጠኝ ዘጠኝ ኤጆች ይኖሩናል ማለት ነው። ሶስት ናቸው ዘጠኝ ኤጆች። እንዴት ሊሆናል ዘጠኝ ኤጅ? ይኸው እዚሁ እንስራው። እንደዚህ ቢሆን ራሱን በራሱ ማለት ነው። ይሄ እንደዚህ ቢሆን ራሱን በራሱ እንግዲህ ይሄ ዳይሬክትድ ግራፍ ጊዜ ነው የሚሰራው። እንደዚህ ቢሆን ይሄ ተገናኝቷል፣ ይሄ ተገናኝቷል፣ አይ ቲንክ ሁሉም ተገናኝቷል። አሁን ኤጆቹን እስኪ እንቁጠራቸው። አንድ ሁለት ሶስት አራት አምስት ስድስት፣ አራት አምስት ስድስት፣ ዘጠኝ መሆን አለበት ብለናል፣ አገናኝተናል። እሺ ዘጠኝ መሆን አለበት። አዎ ዘጠኝ ነው። ለምን ይሄ ሁለት ነው ያለው? አንዱ ሁለት አራት ነው የሚሆነው፣ አንዱ ደግሞ አራት ሁለት አራት ኮማ ሁለት ነው። ይሄም አራት ሶስት እና ሶስት አራት። ይሄ አንዱ ኤጅ እንደ ሁለት ነው። ለምን አንድ ዳይሬክትድ ግራፍ ወይም ቀስት የሌለው ስለሆነ ወደዚህ ይሰራል፣ ወደዚህ ይሰራል። ስለዚህ ይሄ ሁለት ይሄ ሁለት ይሄ ስድስት ነው የሚይዙት፣ ይሄ ሶስት ሶስት ዘጠኝ። ግን ያለው እዚህ ጋር ያለው ዘጠኝ አይደለም። ስለዚህ ሰብሴት ነው። ሰብሴት ከሆነ ሙሉ ለሙሉ ኤጆቹ ላይካተቱ ይችላሉ የሚለውን እንድትወስዱልኝ ነው። we can choose between standard ways to represent graph. graph represent የሚደረግበት ሁለት አይነት መንገድ አለ። አንዱ adjacency list ይባላል ወይም ሌላው ደግሞ adjacency matrix ይባላል ማለት ነው። ስለዚህ በሁለቱም ብንሰራ በbooth directed እና undirected graph ላይ ይሰራል ነው። either way applies to both directed and undirected graphs. እንደዚህ adjacency listም ወይም adjacency matrix ተጠቅመን graphን represent ልናደርግ እንችላለን። whether it is directed or undirected graph ቢሆን ማለት ነው። ሌላኛው adjacency list representation compact way ነው። adjacency list sparse graph sparse ማለት ምን ማለት ነው? የተበታተነ ለምሳሌ 9 ነው ብለናል አይደል? አሁን ባየነው ኤግዛምፕል መሰረት 3 ከሆነ እንትኑ ማክሲመም 9 ሊሆን ይችላል። 9ን ሙሉውን ከያዘ ወይ 8 ወይ 7 በጣም የተጠጋጋ ከv square ጠጋ ያለ close to v square ከሆነ dense እንለዋለን። dense እንለዋለን ስፓርስ የምንለው ከቪ ስኩዌር በጣም ያነሰ። ቪ ስኩዌሩ ለምሳሌ 9 ነው ያሉን ኤጆች 2 3 4 5 ቢሆኑ ወይም የራቀ ለማለት ነው። ያው ስለዚህ ኤግዛምፕል ነው እያወራ ያለው ስፓርስ ግራፍ ይባላል። ስለዚህ adjacency list provides a compact way to represent sparse graph. adjacency list sparse graph ወይም የተበታተነ ግራፍ ኤጆቹ ትንሽ የሆኑ ግራፍ ማለት ነው። ስለዚህ age is much less than v square. it is usually the method of choice. which one? the adjacency list እንመርጠዋለን ማለት ነው። ምንድነው adjacency list እናየዋለን። Dense graph ከሆነ ግን most of the graph algorithms presented in this lesson assume that the input graph is the adjacency list. You may prefer adjacency matrix or matrix representation. However, when the graph is dense በሚሆንበት ሰዓት ወይም e square e ኤጆቹ ለማለት ነው ይሄ absolute value edge የምንለው ወይም ዲግሪ የምንለው is close to v square ሲሆን v-square-sion, or when we need to be able to tell quickly if there is an edge connecting to given vertices. ማን ያገናኛል የሚለውን ለማወቅ ፈጠን ያለ ይሄ ነው። ለምን ለምሳሌ አሁን እዚሽ ጋር እነዚህ እናያቸዋለን። ለማንኛውም ፈጠን ባለመልኩ ማንና ማን ይገናኛሉ የሚለውን ለማወቅ ማትሪክስ
በጣም ወሳኝ ነው ወይም ደግሞ ዴንስ ከሆነ ግራፉ ማትሪክስ ወሳኝ ነው እንላለን። Now let us see about this is the figure 1 2 representation undirected graph no undirected ቀስት ስለሌለ ይሄ ዳይሬክትድ ግራፍ ይባላል። ዳይሬክትድ ግራፍ ቀስት ካለው ነው። አንዳይሬክትድ ግራፍ ቀስት ስላለው ስለሌለው የሚለው ሳይሆን ዴፊኒሽን አለው እሱን እናያለን። ለማንኛውም ይሄ አንዳይሬክትድ ግራፍ ነው። ለምሳሌ 1 2 3 4 5 እነዚህ እናስቀምጣለን እዚህ ጋር ማለት ነው። እነዚህ እንደ ፖይንተር ናቸው እናየዋለን። ፖይንተር ናቸው እዚህ ጋር ፖይንተሮች አሉ። ፖይንተር ምናምን የሚለውን ስታፍ ተውትና ለምሳሌ አንድ ቁጥር አለ። አንድ ቁጥር የአንድ አጃሰንሶች ማን ማን ናቸው? አጃሰንቶች እነማን ናቸው? አጃሰንት ቨርቲሶች እነማን ናቸው ነው። ያ ከአንድ ጎን ያለው ሁለት እና አምስት ናቸው። ስለዚህ ሁለት አለን አምስት አለን እዚህ ጋር ማለት ነው። ስለዚህ የአንድ ጎን ያሉት ሁለት እና አምስት ናቸው። ሌላኛው የሁለት ጎን ማን ነው? ሁለት ጎን አንድ አለ። ከአንድ ሁለት ብንልም እንደገና ይሄም ይቀራል። ይሄ አለ፣ ምክንያቱም አንድ ዳይሬክትድ ግራፍ ስለሆነ ይሄም አለ፣ ይሄም አለ፣ ይሄም አለ። ስንት ማለት ሶስት ነው፣ አራት 1 5 4 3 ማለት ነው 5 3 4 ስለዚህ እነዚህ ሁሉ የሁለት አድጃሰንት የሶስት አድጃሰንት ማን ናቸው ሁለት ናቸው 3 2 እና 4 ናቸው የአራት አድጃሰንት እንደዚሁ 3 2 እና 5 ይሆናሉ ማለት ነው ይሄ በአድጃሰንሲ ሊስት ሪፕሬዘንቴሽን ጊዜ ነው ማለት ነው በማትሪክስ ሪፕሬዘንቴሽን ጊዜ እነዚህ ሙሉን ኤጆቹን ማን ነው ቨርቴክሶቹን እዚህ ጋር እና እዚህ ጋር እናደርገዋለን ማለት ነው ከዛ ከዚህ እስከዚህ ካለው ይሄና ይሄ እንላለን። ይሄና ይሄ ያለው ወይ ለምሳሌ ከአንድ ወደ ሁለት ከአንድ ወደ አንድ ይሄዳል የለውም ዜሮ ነው። ከአንድ ወደ ሁለት አለው አዎ አለው ዋን እናስቀምጣለን። እሺ ከአንድ ወደ ሶስት አለው የለውም። ከአንድ ወደ ሶስት የለውም። ከአንድ ወደ አምስት አለው አንድ ከአንድ ወደ አምስት አለው። ስለዚህ ያለውን ታስቀምጥ። ለምሳሌ አራት ከአራት ወደ ሁለት አለው አለው። ከአራት ወደ ሶስት አለው አለው። አራት ብለን ሶስት አራት ብለን ሁለት አራት ብለን አምስት አለው። ከአራት ወደ አምስት ደግሞ አለው እዚህ ጋር ማለት ነው። ስለዚህ በዚህ ወይ ነው የምናስቀምጠው። ይሄ ሪሊ ምን ይባላል? ማትሪክስ ሪፕሬዘንቴሽን ይባላል ማለት ነው። ያኛው ይሄኛው አድጃሰንሲ ሊስት ሪፕሬዘንቴሽን ይባላል። ናው እዚሽ ጋር ዳይሬክትድ ግራፍ በሚሆንበት ጊዜ እንዴት ነው ሪፕሬዘንት የሚደረገው? ቀላል ነው፣ አንድ አይነት ነው፣ ምንም ልዩነት የለውም። ስትወስዱ ብቻ ጥንቃቄ ታደርጋለች። ለምሳሌ ይሄ አንድ ሁለት እንጂ ሁለት አንድ የለውም። ከአንድ ወደ ሁለት አለው፣ ዳይሬክትድ ግራፍ ነው። አንድ ሁለት አንድ አራት፣ አንድ ሁለት አራት አለ። ለአንድ ጎረቤት የሆኑ ሁለትና አራት ናቸው። ለአራት ጎረቤት የሆነ ሁለት ብቻ ነው፣ አንድ አይደለም። ምክንያቱም ወደዚህ ነው ቀስቱ፣ ይህም ወደዚህ ነው ቀስቱ። አንድ ወደ አራት ብቻ ነው የሚሆነው ማለት ነው። ለማን ለአራት የሚሆነው ሁለት ብቻ ነው ማለት ነው። ለአራት የሚሆነው ሁለት ብቻ ነው። ለምሳሌ እዚህ ጋር ለሶስት የሚውሰድ ሶስት የታለች? የሆነች ሶስት ስንት አቅጣጫ አላት? አንድ ሁለት አለ። ስለዚህ ሶስት አምስት ሶስት ስድስት አለ፣ ሁለት አለው ለሶስት ስድስትና አምስት አለ። ስድስት ስንት አለው? ስድስት ራሱ ብቻ የስድስት ያለው ስድስት ራሱ ብቻ ነው። ይሄ ዳይሬክት ግራፍ ነው። እዛው ራሱ ላይ ማመልከት ይችላል የሚለውን ለማሳየት ነው ማለት ነው። ስለዚህ ይሄን ይመስላል ግራፍ። ይቀጥላል፣ ገና ነው፣ ብዙ ነው እንላለን። ይሄ ግራፍ ኢንትሮዳክሽን ነው። ሀው ቱ ሪፕሬዘንት ግራፍ አይተናል። ግራፍ ምንድን ነው የሚለውን አይተናል። የግራፍ አፕሊኬሽን ምን ይሆናል የሚለውን ነገርም አይተናል ማለት ነው። በድጋሚ የኢትዮ ፕሮግራሚንግ ነው። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን እንላለን። ባይ ባይ።